numara yurda kalkadı kurtuldu. Tarozda etike ne argonizu, gurike ne argonizu, kendi kurumunu arkadaşı, kâmen ke ne ara, uay önce ne ara kurdu kalkar ke ne maja ne, yero ke ne moduma, ise yu, rakonuma ke ne yu, musa diye ne diye diye bol, adli sura, akka vanta da kurdu ke ortu ilare, evin amas gavatan ajyu, gari diye ne tumaja sura da bulsaj. Yero ke ne maja, tümü yu, ሌላው ባለስልጣን ደግሞ እንዲህ ይላሉ ይሄ መንግስት መጀመሪያ ለማስተር ፕላኑ መልስ ከመስጠቱ በፊት ህይወታቸው ይያለቀላለው ህዝብ መልስ መስጠት አለበት ስለዚህ በአፋጣኝ የታጠቀውን ሰራዊት ከአካባቢ ማውጣት አለበት ደሙ እየፈሰሰላለው ህዝብ መታሰብ አለበት የሆዴል ተወካዮች ዛሬም እንደተናንቱ ስለት እየሰሩ ነው ትናንትና ዋሽቶ ከነበረ ዛሬም ያንን እየደገሙት ነው ህዝባችን ይያለቀብን ነው ሌላው አካል የሚናገረው ሌላ ኦሪድ የሚናገረው ሌላ ህዝቡን ከመጣለል ያለውን ነገር በግልጽ ለምን ተናግሮ ችግሩን ለመፍታት አይሞክርም ሲሉ ከጠየቁ በኋላ በአሁኑ ሰዓት ኦሪድ ላይ ትልቅ ጥረጣሪ አለኝ ዛሬ እሱ ይያለ ይህ ሁሉ የሚፈጸም ከሆነ ነገ እንዴት አምነነው አብረልን ሰራን እንችላለን አሁን ስተት ሰርቱም ከሆነ ስተቱን ተናግሮ ህዝቡን ይቅርታ በመጠየቅ እልቂቱ ቆሞ የታጠቀው ሰራዊት ከአካባቢው ወጥቶ ሰላም መውረድ አለበት ሲሉ ንግግራቸውን አጠቃለዋል
كتاوي تناغاري دغمو اني بزو طياقيوچ አሉኝ ይሉና የሚከተሉ ጥያቄዎች አቀርባሉ በአሁን ሰዓት ኦሮሚያን ማን ነው የሚያስተዳድራት ከትላንትና በፊት በሚዲያ እንደሰማነው ከሆነ አጋንንቶችን ልክ እናስገባቸዋለን ተብሏል እኛ ምን ለማምጣት ነው እዚህ የምንሰበሰበው ትልቅ አገር ትልቅ ህዝብ አጋንንት ከተባለ የሆዴድ መኖር ምን ዋጋ አለው በዩኒቨርሲቲዎች ተማሪዎች ጥያቄ ሲያቀርቡ ለምን የዩኒቨርሲቲው ዳይሬክተር አይመልስላቸውም የሃይስኩል ተማሪዎችም እንደዛው ለምን የጥያቄዎቹ መልስ ጥይት ሆነ ዲሞክራሲ ተብሎ ለምን ህዝቡ ሰላማዊ ሰልፍ ሲወጣ በጥይት ይገደላል አንደኛው ለምን እንደደርግ አቋሙን አይገልጽም እኔ አሁንም ደግም መርጋግም የምናገር የምፈልገው ሁለቱንም ለኦሮሞ ህዝብ ቁመናል የምትሉ ከሆነ ህዝቡን እየጨረሰ ያለውን ጦር ባስቸኳይ ተከልሉ አስወጡ ህዝባችንን በሌላ ካል አታስደብድቡብን የሚከተለው ተናጋሪ ባለስልጣን ደግሞ እንዲህ ይላሉ በአሁኑ ሰዓት ገንፍሎ የወጣ የህዝብ ቁጣ እንደሚባለው ሆኗል ይህም የመጨረሻ ደረጃ ላይ በመድረሱ ነው መጀመሪያ ስራው ከመጀመሩ በፊት መንግስት ህዝቡን ማዋየት ነበረበት ቢለማም ለህዝቡ ነው የሚያለማውም ህዝቡ ስለሆነ የህዝብ ቃለኝነት ያስፈልጋል 50 ሚሊዮን የሚደርስ ህዝብ ምን ያመጣል ልክ እናስገባቸዋለን በግድም ቢሆን እናስፈጽመዋለን ብለውናል ለህዝቡ ቆማለሁ የሚል ሰው እንዴት እንደዚህ ይላል ብሎ የጠየቀ አካል ባለመኖሩ በጣም ነው የሚያሳዝነው ሌላው አካል እንደዚህ ሊናገር የነቻለው ኦሆዲድ በከፈተለት መንገድ ነው ካሉ በኋላ የመከላከያ ሰራዊት ያገሩን ዳር ድንበር ያስከብራል እንጂ ህዝቡን አይጨርስም ከየት እንደመጣናውቅም አማርኛ ይችሉ ኦሮሞኛ ይችሉ ከሌላ ቦታ አምጥተው ህዝባችንን ያስጨረሱ ስለሆነ ይህ ጉዳይ ቶሎ መቆም ይኖርበታል ሲሉ አጠቃለዋል ሌላው ተናጋሪ ደግሞ የመድረኩን አስፈላጊነት በማንሳት ንግግራቸውን ይቀጥላሉ መድረኩ በጣም አስፈላጊ ነው ከቤቱ ብዙ ሐሳቦች ተነስተዋል እኔ በተጨማሪነት የምሰጠው ሐሳብ የሁሉ ጥፋት ያመረራችን ውጤት ነው ህዝባችን የሚያነሳው ጥያቄ ትክክለኛና የመብት ጥያቄ ነው አሁን ብዙ ሰው ተገድሏል ህዝባችን ለምን በመከላከያ ሰራዊትና በፌደራል ፖሊስ ይጨፈጨፋል በጋምቤላ በተከበረው የብሔር ብሔረሰቦች በዓል ላይ ተገኝቼ ነበር በወቅቱ የሱዳን ፕሬዝዳንት ይገኛሉ ተብሎ ነበር እሳቸው የሚመጡት ከጎንደር ተቆርሶ ለሱዳን ለሚሰጠው ለመሬት የስምምነት ፊርማ ለመፈረም ነው ተብሎ ተነግሮናል ይህ ጉዳይ በጣም አሳዝኖኛል ምክንያቱም ስለሚመለከተኝ ነው የክልላችን ጉዳይ ደግሞ በበለጠ ይመለከተኛል ኦሮሚያ የኛናት እንደ አንድ ኦሮሞ ያገባኛል በማስተር ፕላኑ ምክንያት የተነሳው የህዝብ ተቃውሞ ከተጀመረ አንድ ወር ሊሞላው ነው የጭልመው ጫካ ተቃጥሏል ብዙ ጥፋቶችና ውድመቶች እየተፈጸሙ ነው ይህን መንግስት ባፋጣኝ ሊያስቆመው ይችል ነበር ብለዋል ሌላው ባለስልጣን ደግሞ እንዲህ ይላሉ የዚህ ችግር መንስኤ የኦሆዴድ የማስፈጸም አቅም ማጣት ነው ኦሆዴድ የህዝባችንን ክብር ለማስጠበቅ አልቻለም እኛም እንደ ኦሆዴድ አመራሮች ተዋርደናል ህዝባችንም አዋርደናል በግለሰቦች ደረጃ ህዝባችንን ያሰደብን ነው ወለዳችሁም ጠላችሁም ተፈጽማላችሁ እየተባለ ነው በዲሞክራሲ ተተዳድራላችሁ በሚባል ሀገር ግለሰቦች ህዝባችንና እኛን ያዋረዱን ነው ስለ ልማት ማውራት በአሁን ሰዓት ምንም ዋጋ የለውም ማውራት ያለብን ስለ የሰው ልጆች ክብር ነው ባጋዚና በፌደራል ፖሊስ ህፃን ሽማግሌ ሳይባል እየተጨፈጨፈ ነው 50 ሚሊዮን የኦሮሞ ህዝብ ስለተዋረደ ነው ይህ ሁሉ ችግር ሊመጣ የቻለው በአዲስ አበባና በዙሪያ ያሉት ባለ 12 እና 20 ፎቆች የማን ናቸው የኦሮሞ ህዝብ በመሬቱና በሀብቱ ላይ የበይ ተመልካች ሆኗል እነዚህን ሁሉ ዋርድያ የኦሮሞ ልጆች ናቸው እሱ ዘበኛ የሚሆነው ባለቤቶቹ ከውጭ እስኪመጡ ድረስ ነው ሲመጡ ደግሞ ይባረራል የኦሮሚያን መሬት ዘርፎ